ጤና ይስጥልኝ ሀበሻ አካዳሚ ነው። በዛሬው ቱቶሪያል የምንመለከታቸው ምንድናቸው? ሲ++ ዳታ ታይፖችን እንመለከታለን። ሲ++ ዳታ ታይፖችን መመልከት ለምን ያስፈልጋል የሚለውን ነገር ከዚህ ቀደም የሰራነው ፕሮግራም አንድ ነበረ። ያ ሌክቸር ላይ እዛኛው ሌክቸር ላይ ምንድነው ያደረግነው? አንድ ሲንግል ስቴትመንትን ብቻ ፕሪንት እንዲያደርግ። ያንን ሲንግል ስቴትመንት ደግሞ ሊጽፈው የሚችሉ ፕሮግራመሩ ብቻ ነው፣ ዩዘሮች ሊጽፉ አይችሉም። ያ ማለት ዲስፕሌይ ብቻ ነው የምታደርገው። ምንም አይነት ዳታ ከኪቦርድ የምናስገባው ነገር የለንም። እነዛ ነበር። አሁን ግን ዳታ ከኪቦርድ እንድናስገባ የሚያስችለን ነገር እንመለከታለን። ያ የሚያስችለን ምንድነው? ዳታ ታይፖች ናቸው። ሲ++ ዳታ ታይፖች ያንን እንድንችል ያደርጉልናል። ሲ++ ዳታ ታይፖች ላይ ስንመራ ሜንሊ 5 ቤዚክ ሲ++ ዳታ ታይፕ አለ። 5 ቤዚክ የሚባሉ ሲ++ ዳታ ታይፖች አሉ። ኢንቲጀር አለ፣ ኢንት አለ፣ ፍሎት አለ፣ ደብል፣ ካር እና ስትሪንግ ምንላቸው አሉ። አምስቱንም በተርታ እንመለከታቸዋለን። አብራችሁ ነው። የመጀመሪያው ምንድነው? ኢንት ነው። ኢንት ማለት ኢንቲጀር ነምበርስ ነው። ኢንቲጀር ነምበርስ ምንላቸው ምንድነው? ያለምንም ነጥብ የሚጻፉ ከነጥብ ካለ ከነጥብ በኋላ ያለውን ቁጥር ይተወውና ከነጥብ በፊት ያለውን ቁጥር ብቻ ይይዛል። በኢንት ወይንም ኢንቲጀር ነምበርስ ላይ ደግሞ ኮማ አይፈቀድም፣ ወይንም ደግሞ የዶላር ምልክት እንደዚሁ አይፈቀድም። ፕላስ እና ማይነስ አለው ነው ሊድ ማድረግ እንችላለን። ኔጌቲቭ እና ፖዚቲቭ መሆኑን ለማመልከት ፕላስ ወይንም ማይነስን መደመር ወይንም መቀነስን ከበፊቱ ላይ በማስቀመጥ ኔጌቲቭ ነው ፖዚቲቭ ነው የሚለው ቁጥሩን መወሰን እንችላለን። እኛ ሬንጁ ደግሞ በእኛ ሲስተም ላይ አባውት ከፖዚቲቭ 2 ቢሊየን እስከ ኔጌቲቭ 2 ቢሊየን አካባቢ ድረስ ባለው ሬንጅ ላይ ይሰራል። ከዛ ውጭ ከሆነ ግን አውት ኦፍ ሬንጅ ስለሆነ ሊሰራ አይችልም፣ ኤረር ይከሰታል ማለት ነው። ዲክላሬሽን ኤግዛምፕል እንዴት ዲክላር እናደርጋለን የሚለውን ስንመለከት ኢንት ኤክስ ስንል ኤክስ የሚባል ቫሪያብል አለ። ይሄ ስያሜ ነው። ለምሳሌ አበበ ብንል አበበ የሰው ስም ወይንም ስንፈልግ የውሻ ስም ስንፈልግ የፈለግነውን አይነት ስም ነው፣ መወከያ ማለት ነው። የሆነ ነገር መጠሪያ እንደምንለው ማለት ነው። ሶሪ የውሻ ስም ስላልኩ ግን አበበ የምንለውን ነገር የሰው ስም ሊሆን ይችላል። ለምንፈልገው ነገር መሰየም እንችላለን። ሰው ለሚወደው ነገር ስያሜ ይሰጣል። እኔ ውሻ ስለምወድ ነው አበበ ብዬ ውሻዬን ልሰይም እችላለሁ። ያ ማለት ኢንት ኤክስ ስንል ኤክስ የሚባል ቫሪያብል አለ። ያ ቫሪያብል መሸከም የሚችለው ምንድነው? ኢንቲጀር ነው። ያ ኢንቲጀር ደግሞ ምንድነው ሬንጁ ስንል እዚህ ጋር እንዳየነው ከ-2 ቢሊየን እስከ ፖዚቲቭ 2 ቢሊየን ድረስ ባለው ሬንጅ ውስጥ ቁጥሮችን መያዝ ይችላል። ይሄ እዚህ ላይ ካራክተር እዚህ ጋር ምን ማድረግ አንችልም? ካራክተር ማድረግ አንችልም። ያ ማለት ፊደሎቹን አበበ ብለን ብንጽፍ ኤክስ ቦታ ላይ ምንም ሊሰራልን አይችልም። ቁጥር ከጻፍን ብቻ ነው ሊሰራ የሚችለው። ያ ማለት ጊቭስ ታይፕስ ኤንድ ኔምስ፣ ታይፑና ኔሙን ሰጠናል። ኔሙ ምንድነው? ኤክስ ነው። ታይፑ ኢንቲጀር ነው። ኖ ቫልዩ የት ቫልዩ ግን ምንም አይነት ቫልዩ አላስቀመጥንም። ያ ማለት ኢንት ኤክስ እኩል ይሆናል 10 ብንል ኤክስ የሚባለው ቫሪያብል ኔም ላይ 10 የሆነ ቁጥርን 10 የምትባለውን ቁጥር አስቀምጥልኝ ማለት ነው። በፈለግነው ሰዓት ሲያውት ኤክስ ብንል 10 የሚለው ይወጣ ነበር። አሁን ግን እዚህ ጋር ምንም አይነት ቫልዩ አልሰጠንም። የሚቀጥለው እንመልከት። ኢንት ኤክስ ኮማ ዋይ ካለ ደግሞ ሴሚኮሎኑ አይረሳም ሁሌም። ኤክስ ኮማ ዋይ ካለ ደግሞ ሁለቱንም ዲክለር ማድረግ ነው በአንድ ጊዜ ማለት ነው። ኤክስም ኢንቲጀር ነው፣ ዋይም ኢንቲጀር ነው። እነዛ ማለት ነው። ኖ ቫልዩ ይስየት። አሁንም ቫልዩ ምንም አይነት ቫልዩ ለኤክስም ለዋይም አልሰጠንም። ኢንት ፖፑሌሽን እኩል ነው 16000 ይላል። 16000 ፖፑሌሽን የሚባለው ሚሞሪ ላይ አሳይን አድርግልኝ አስቀምጥልኝ ማለት ነው። ይሄ ፖፑሌሽን የሚባለው ሚሞሪ ስንጠራ ምን ይወጣል? 16000 የሚባለው ቁጥር ይወጣልናል ማለት ነው። ይሄ ፖፑሌሽን የሚባለው ሚሞሪ ደግሞ ምንም ብቻ ነው መሸከም የሚችለው? ኢንቲጀር ዳታ ታይፕ ያላቸውን ብቻ ነው መሸከም የሚችለው። ከኢንቲጀር ውጭ የሆኑ ጽሁፎችን ፊደሎችን ብንሰጠው ምንም አይነት ስራ ሊሰራልን አይችልም። ዲክለርስ ኤንድ ሴትስ ኢኒት ቫልዩ ኢኒሺያላይዝ አድርገናል ቫልዩዎችን። እዚህ ጋር አንድ ምሳሌ እንመልከት። ዴቭን እንከፍትና መስሪያችንን ኢንክሉድ ስትሪም ካደረግን በኋላ ሪተርን ዜሮ መረሳት ስለሌለበት ይሄ ሜን ፋንክሽናችን ነው። ኢንት
ኤክስ ኮማ ዋይ ሴሚኮለን በአድርገን ይሄንን አሁን ራን ብንለው ኮምፓይል ብናደርገው ምንም አይነት ኤረር አያሳይም። ሴቭ እናደርገው ዳታ ታይፕ ብለን ሴቭ የምናደርገው እዚህ ጋር እንደምንመለከቱት ከታች ላይ አውትፑቱ ፋይል ኔም ነው። ኮምፓይሌሽን ታይሙን አውትፑት ሳይዙን ይናገራል። ኤረሩ 0 ነው፣ ዋርኒንግም 0 ነው። ምንም አይነት ኤረር የለብንም ማለት ነው። ሙሉ ፐርፌክትሊ ይሰራል ማለት ነው። ቀጣይ ላይ ደግሞ ያለው ምንድነው ኢንት ኤክስ እኩል ይሆናል 1 እና ዋይ እኩል ይሆናል 2 ብንል እና እዚህኛው ላይ ሲያውት ኤክስ ፕላስ ዋይ ብንል አሁን ምን ያደርግልናል? ምን ዲስፕሌይ ያደርጋል? ቁጥር ደምሮ ዲስፕሌይ ያደርጋል ማለት ነው። 3 ቁጥርን ዲስፕሌይ አድርጎልናል። ምንም አይነት ኤረር የለም። እንደምትመለከቱት ከታች ላይ ዋርኒንጋችንም 0 ነው፣ ኤረራችንም 0 ነው። ከዛ ዲስፕሌይ ያደረገልን ማለት ነው 3 የሚል ቁጥር ዲስፕሌይ አድርጎልናል ማለት ነው። አሁን ወደ እንትናችን እንመለስና ከዛ በመቀጠል ፍሎቲንግ ዳታ ታይፕ አለ። ፍሎት እና ደብል ዳታ ታይፖችን ተመሳሳይነት ስላላቸው በአንድ ላይ እንመለከታለን። ፍሎቲንግ ፖይንት ከነጥብ በኋላ ቁጥር ያላቸውን ቁጥሮች በፍሎት እና በደብል ዲሳይድ እናደርጋለን። ሀዝ ዴሲማል ፖይንት አላቸው። የቀድሞ ኢንቲጀር ቫልዩ ብቻ ነው ያለው። በዚህኛው እንደ ቀድሞ ምንድነው ፕላስ እና ማይነስ ሊድ በማድረግ አሎድ ነው ይቻላል። ያ ማለት ኔጌቲቭ ነው ፖዚቲቭ ነው የሚለውን ማመልከት እንችላለን። ኮማ አይፈቀድም፣ እንዲሁም ደግሞ የዶላር ምልክቱ አይፈቀድም። ከኢንቲጀር ላይ ግን ዴሲማል ፖይንት አይፈቀድም ነበረ። እዚህኛው ላይ ዴሲማል ፖይንት ይፈቀዳል። የፍሎት ሬንጅ አባውት ፕላስ ኦር ማይነስ 10 ሬዝድ ኦፍ 38 10 ዘ ፓወር ኦፍ 38 ድረስ ይሰራልናል። ከፕላስ ኦር ማይነስ ማለት ነው። ከማይነስ 10 ዘ ፓወር ኦፍ 38 እስከ ፕላስ 10 ዘ ፓወር ኦፍ 38 ድረስ በዚህ ሬንጅ ውስጥ ቁጥሮች መሸከም ይችላል። ፍሎት ከሆነ ደብል ከሆነ ደግሞ ከማይነስ ፕላስ ኦር ማይነስ 10 ሬዝድ ኦፍ 308 ከማይነስ 10 ሬዝድ ኦፍ 308 አፕቱ 10 ሬዝድ ኦፍ 308 ፕላስ ድረስ መሸከም ይችላል ማለት ነው። በጣም ትልቅ ቁጥሮችን መሸከም ይችላል ደብል። ፍሎት ደግሞ ከዛ ቀጣይ፣ ኢንቲጀር ደግሞ ከዛ ባነሳ ማለት ነው። ዲክላሬሽን ኤግዛምፕሉን ስንመለከት ፍሎት ፒአይ እኩል ነው 3.1431416 ዲክለር እናደርጋለን። ዲክለር አድርገናል። ኔሙን ሰጠናል ፒአይ ብለን ፓይ ማለት ነው። ሴትስ ኢኒሻላይዝ ቫልዩ ኢኒሻላይዝ አድርገናል። ቫልዩን 3.1416 ነው ፓይ የሚለውን ብለን ሰጠነዋል። ዲክለር ያደረግነው ደግሞ ዳታ ታይፑ ደግሞ ምንድነው ፍሎት ነው ብለን ተናግረናል ማለት ነው። ዳብል ኤክስ እኩል ነው 3.5 ኮማ ዋይ እኩል ነው 1245.6543 ይሄንን ደግሞ ስንመለከት በኮማ ለይተን ሁለቱንም በአንድ ማስተዋወቅ እንችላለን። ዳታ ታይፓቸው ሁለቱም የኤክስም የዋይም ዳብል ነው። ኤክስ ምን ያክል ቫልዩ ይዛል? 3.5ን ይዛል። ዋይ ደግሞ 1245.6543ን መሸከም ይዛል ማለት ነው። እንዲሁም ደግሞ ፍሎት ቢግ እኩል ነው 5.28 ኢ ሬዝድ ኦፍ 3 ኤክስፖኔንሻል ኖቴሽኑ ማለት ነው። ኤክስፖኔንሻሊ ኤክስፕረስ ማድረግ እንችላለን። ያ ማለት ዲክለር ማድረግ እንችላለን። ቢግ የሚባለው ላይ 5.28 ኢዘ ፓወር ኦፍ 3 ቢግ የሚባለው ሜሞሪ ላይ አስቀመጥ። ያ ቢግ የሚባለው ሜሞሪ ደግሞ ምን አይነት ዳታ ታይፕ አለው? ፍሎቲንግ የሆነ ዳታ ታይፕ አለው ማለት ነው። ያው በዚህ ጋር እንደሰራ ነው ኢንት የሚለውን ፍሎት አድርጉና ነጥብ እየጨመራችሁ መመልከት ብቻ ነው። ሌላ ነገር ምንም አዲስ ነገር የለውም። በመቀጠል ካር ወይንም ደግሞ ሲንግል ካራክተር መሸከም የሚችለውን ዳታ ታይፕ እንመለከታለን። ያ ደግሞ ካን ሆልድ ጀስት ዋን ካራክተር አንድ ካራክተር ብቻ ወይንም አንድ ፊደልን ብቻ ይሸከማል። ከዛ ውጭ ከሆነ ምንም ነገር ሊሸከም አይችልም። ካር ኮንስታንትስ አር ሪትን ዊዝ ሲንግል ኮት በሲንግል ኮት ነው። በዚች መሰረት ነው የምትጻፈው። ካር ኤ ብለን ማስቀምጠን ዲስፕሌይ ያ ምልክት ነው ብንል ዲስፕሌይ የሚያደርግልን ይችን ካራክተር ብቻ ነው። ዲክላሬሽን ኤግዛምፕሉን ስንመለከት ካር ብለን ሲኤች ብለን ሴሚኮለን ካለ ሲኤች የሚባል ቫሪያብል ኔም አለ። ሲኤች የሚባለው ቫሪያብል ኔም ሚሞሪ ላይ ያለው ሚሞሪ ነው። የሚሞሪውን ስም ነው። ሚሞሪው የሆነ ከፒሲያችን ወይንም ከምንሰራበት ቦታ ላይ ፒሲው ላይ ሚሞሪ አሎኬት ይደረግልናል። ያ ሚሞሪ ደግሞ አሎኬሽኑ ስሙ ምን ይሆናል? ሲኤች የሚባለው ይሆናል። ሲኤች የሚባለው ደግሞ ምን አይነት ዳታ ታይፕ ይኖረዋል? ካራክተር። ያ ማለት ካራክተር ሲንግል ካራክተር ብቻ ነው ሊሸከም የሚችለው። ቁጥር ብናስገባ አይሰራልንም።
ሌላ ወይንም ደግሞ 2 3 4 5 ፊደሎችን በተርታ ብናስገባ አይሰራልንም። አንድ ሲንግል የሆነች ነጠላ የሆነች ፊደልን ብቻ ስናስገባ ብቻ ይሰራል። አሁን ለምሳሌ እዚህኛው ላይ ካር ቾይስ እኩል ነው ሲንግል ኮት ኪውን ብናደርግ ቾይስ የሚባለው የሜሞሪ ቦታ ላይ ኪውን ወስደን አስቀመጥን። ቾይስ የሚባል ቫሪያብል ኔም ነው፣ የሜሞሪው ቫሪያብል ስሙ ነው የሰየምነው እኛ። እዛ ቫሪያብል ስም ላይ ኪውን አስቀመጥን። ይቺ ኪው ደግሞ ምንድናት? ካራክተር ናት ብለናታል። ካራክተር ናት ማለት ሲንግል ካራክተር ናት፣ ነጠላ የሆነች ፊደል ናት የሚለውን እንመለከታለን። እዚህ ጋር እንድንመለከትና ካር ሲኤች እኩል ነው ኤ ብንል ሲአውት ሲኤች ሲምቦልን ካደረግን አሁን ምን ያደርግልናል? ራን ስናደርገው 3ንና ኤን አወጣት። 3 የምንድን ማለት የቅድሟ ኢንቲጀር ያልናት ማለት ነው። እዚህ ጋር እንምጣና ይሄንን ኮሜንት እናደርገው። ኮሜንት ከሆነ ምንም ስራ አይሰራም ብለናል ባለፈው እንደታየ ነው። ኮሜንት አደረግነው። ስለዚህ አሁን ማን ትወጣለች? 3 የምትለዋ ብቻዋን እንድትወጣ ይሆናል። ኮምፓይል ስላላደረግነው ነው። ኮምፓይል ኤንድ ራን የሚለውን ስንነካ ኤ የምትለዋ ካራክተር ብቻ ትወጣለች ማለት ነው። እዚህ ጋር ሲኤች ኤ ኪው ዲ ደብሊው ምናምን ብለን ብናስቀምጥና እንደ ሲንግል ካራክተር እንመልከተውና ደብሊውን የመጨረሻውን ካራክተር ብቻ ነው ያወጣልን። ያ ማለት ሪያሳይን እያደረገ ማለት ነው። ኤ ነበረ፣ ከዛ ኪውን ሲያገኝ ኪውን ኤን ትቶ ኪውን አስቀመጠው። ኪውን አግኝቶ ደግሞ ቀጣይ ደብሊው ካለ ደብሊውን ከኪው ቦታ ላይ ያስቀምጠውና ኤና ኪውን ይረሳቸዋል ማለት ነው። እሺ ወደ ዋና እንትናችን እንመለስ። አምስተኛው ምንድነው? ስትሪንግ ነው። ያ ማለት ካራክተር ወይም ስትሪንግ ሲኩዌንሶች ናቸው። ጥርቅም ሲኩዌንስ ኦፍ ወርድ ነው። ሲኩዌንስ ኦፍ ካራክተሮችን ስትሪንግ ብለን እንጠራለን። ያ ደግሞ ካን ሆልድ 0 to many ካራክተርስ ከ0 እስከ ምንም አለመሸከም ይችላል። በጣም ብዙዎቹን መሸከም ይችላል እስከፈለግነው ድረስ። ስትሪንግ ኮንስታንትስ አር ሪትን ዊዝ ደብል ኮት፣ በደብል ኮት ነው የሚጻፈው። ባለፈው ሲአውት ሄሎ ወርልድ ብለን እንዳወጣ ነው ደብል ኮት አድርገን ሄሎ ወርልድ ካለ ይወጣል፣ ዲስፕሌይ ይደረጋል። ወይንም ደግሞ ይሄንን የሆነ ቦታ ላይ ማስቀመጥ እንችላለን። አሁን ለምሳሌ ዲክላሬሽን ኤግዛምፕል ላይ ስትሪንግ ኤስ አለ። ኤስ የሚባል ሜሞሪ ቫሪያብል ኔም ነው። የቫሪያብል ኔሙ ይሄ ቫሪያብል ኔም ስትሪንግ ዳታ ታይፕ አለው። ስትሪንጎችን ነው መሸከም የሚችለው። ቁጥሮችን መሸከም ይችላል። ስትሪንግ ናቸው። ስትሪንግ ማይ ዲፓርትመንት እኩል ነው ሲ ፕላስ ፕላስ ፕሮግራሚንግ ብለን ብናስቀምጥ ማይ ዲፓርትመንት ሲአውት ማይ ዲፓርትመንት ብንለው ምንድነው የሚወጣው? ሲ ፕላስ ፕላስ ፕሮግራሚንግ የሚለው ይወጣል ማለት ነው። ይሄንን በምሳሌ እንመልከት ካል ይሄንን ነገር ኮሜንት እናድርገው አሁንና ተጨማሪ ፊደል እንዳይወጣብን ስትሪንግ ኢንክሉድ ማድረግ ያለብን ነገር አለ። ሃሽ ኢንክሉድ ስትሪንግ ማለት ነው። ስትሪንግ ኢንክሉድ አድርገን ስትሪንግ በደብል ኮት ይሆናል። ደብል ኮት ሄሎ ወርልድ ብንልና ሲአውት ኤቢ ይህን ብናደርግ ይህን ኮምፓይል ብናደርገው ሲአውት ኤቢ ምንድን ነው የሚለው? ኤክስፔክትድ እዚህ ጋር ሴሚኮሎናችን ከኮቴሽን ማርክ ውስጥ ሆኖብን ነው። አሁን ምን ይሰራል የሚለው ስንመለከት ሄሎ ወርልድ የሚለው ዲስፕሌይ ይደረጋል ማለት ነው። ስትሪንግን ኢንክሉድ ማድረግ አለብን። አሁን እዚህ ጋር ስንመለከት ስትሪንግ ኤቢ ሄሎ ወርልድ የሚለውን ኤቢ የሚባለው ቫሪያብል ኔም ላይ ያ ቫሪያብል ኔም ደግሞ ስትሪንግ ዳታ ታይፕ አለው። ስትሪንግ ዳታ ታይፑ ሄሎ ወርልድ የሚለውን ይሸከምልናል። ሲአውት ኤቢ ስንል ሄሎ ወርልድ የሚለው ነገር ሙሉ በሙሉ ይወጣል ማለት ነው። እዚህ ጋር እንዳለው ስትሪንግ ማይ ዲፓርትመንት የሚለው ላይ ሲ ፕላስ ፕላስ ፕሮግራሚንግ ብለን ሴሚኮለን ካለ ሲአውት ማይ ዲፓርትመንት ብንለው ሲ ፕላስ ፕላስ ፕሮግራሚንግ የሚለው ነገር ዲስፕሌይ ይደረጋል ማለት ነው። አመሰግናለሁ። የዛሬው ቱቶሪያላችን ይህን ይመስላል። ዳታ ታይፕ ምንድን ነው የሚለውን ተመልክተናል። ዳታ ታይፖቹን 5 ናቸው። 5ቱንም እያንዳንዳቸውን በተርታ ተመልክተናል። ወደፊት በደንብ ስለምንሰራባቸው ቀለል አድርገን ያየ ነው።
አመሰግናለሁ። ኮሜንት አይለየን። ኮሜንታችሁን ያው ሀሳብ አስተያየታችሁን ጻፉልን። በዚህ መንገድ ይሻለናል፣ በዚህ እንደዚህ ብታደርጉ ጥሩ ነው የምትሉትን ነገሩን በዛ መልኩ እንሄዳለን። አመሰግናለሁ። ይህ ሀበሻ አካዳሚ ነው። ሰላም ዋሉ። ቻው